እኛ የአረብ ሀገር ገረዶች ነን፣ የሰው ቻናል እያሳደግን ማንም ዲያስፖራ ፍጭጭ ብሎ አይም። እኛ ነን የአረብ ሀገር ገረዶች እንቅልፍ እያዳፋን ማለት ነው። ስራ አስተያየት ስሰጣት ምንድን ነው የምትለኝ? ማውጣት ስለፈለግኩ ነው። ከዚህ በኋላ ወደ እውነት ነው አይደለ? አንቺ እኮ የተማረ ሰው ብዙ አይሽም፣ የአረብ ሀገር ገረዶች ነው የሚያውሽ። እግዚአብሔር ማርያምን ነው የምልሽ፣ እኔ የአረብ ሀገር ገረዶች ነው የሚያውሽ። አየሽ አላየሽ፣ ብዙ ሰው እኮ አያይሽም። አንቺ ምንድን ነው ለሰው የምትጨናነቂ? አረብ ሀገር ያለው ደግሞ ያን ያህል አይደለም። የወረደ ማስተሳሰባቸው ምናምን ቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሰላም ነኝ፣ ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ ያው ራሄል ሎቭ ቲዩብ ይባላል። እንግዲህ ሁላችሁም በቲክቶክም ታቁኝ ይሆናል እና ሰብስክራይብ በሉኝ፣ አበረታቱኝ። እና ያው ዛሬ በጣም ደስ ብሎኛል። በምን ደስ እንዳለ ታውቃላችሁ? እመቤት አዲስ ቻናል ከፍታ ካልመጣች እማ ብዬ እንዲሁ ትከፍታለች እያልኩ ከራሴ ጋር ስከራከር ያው ዛሬ ከፍታ መጣለች። ስንቶቻችሁ ነው ዩቲዩብ ቻናል ከፍታ በራሷ ስለመጣች ደስ ያላችሁ? እና ያላያችሁ እንግዲህ አዲስ ከፍታለች እመቤት፣ ሁላችሁም ሰብስክራይብ በሏት። በጣም ደስ ነው ያለኝ እኔ በራሴ። እንግዲህ በጣም በቀድመ ታዝና ነበረ፣ ዛሬ ደግሞ ሳቋ ተመልሷል። በጣም ደስ ይላል። እና ሁላችሁም ሰብስክራይብ በሏት። በሳምንት ውስጥ ከፍ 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 ብላ በአንዴ 100,000 ገብታ የራሷን ስራዎችም ይበልጥ ካለፈው ይልቅ ወደፊት እያደገኝ በቃ አድጋ የራሷን ስራ እየሰራች ሳቋን ይዛልን እየመጣች እንድትቀጥል እና ደግሞ የተሻለ ህይወት እንድትኖር ሁላችንም። ቀላል ነው፣ አይከፈልበትም፣ ጎግል ለሚከፍለው ማለት ነው። እና ለእንደሱ አይነት ምርጥ ምርጥ ሰዎች ሰብስክራይብ እንላለን። እና ደግሞ የአረብ ሀገር ገረድ የተባልነው አለና እንግዲህ እመቤት ሁሉንም የተባልነው ለእኛ ራሱ አረብ ሀገር ላለን የተላለፈልን መልእክት ተናግራለች። የአረብ ሀገር ገረድ ተብለን እንደተሰደብን ማለት ነው። ግርድና እኮ በሽታ አይደለም አይደለ? እኛ የአረብ ሀገር ገረዶች ነን፣ የሰው ቻናል እያሳደግን ማንም ዲያስፖራ ፍጭጭ ብሎ አይም። እኛ ነን የአረብ ሀገር ገረዶች ማለት ነው። ስራችንን ስንጨርስ እንቅልፍ እያዳፋን ማለት ነው። እውነት ነው፣ እንቅልፍ እያዳፋን እናያለን። ምክንያቱም ይደጉ እኛ ቀን ስለሆንም ማለት ነው እናሳድጋቸዋለን። ስለዚህ ለእኛ የአረብ ሀገር ገረዶች ሳይሆን የአረብ ሀገር አንበሳዎች ተብለን ልንደነቅ ሲገባ የአረብ ሀገር ገረድ አስተሳሰብ ዝቅተኛ፣ እኛን የአረብ ሀገር ገረዶች ማንም አያህለንም ማለት ነው። በአስተሳሰብ ጀግና ስለሆንን ነው ከራሳችን አልፈን የራሳችንን ህይወት ወደ ተይትተን ማለት ነው። በጣም ስለምናስብ ነው ለቤተሰቦቻችን፣ ለዘመዶቻችን፣ ለተቸገረ ይሄ ተቸገረ ሲባል እከሌ ታመመ ሲባል እየረዳን የተሻለ እንዲኖራቸው እኛ የራሳችንን ህይወት አቁመን የእኛ ህይወት ይቀስ ብሎ ይደርሳል ብለን ለሌላ ሰው እየኖርን የምንቀልጥነን ራሳችን ለራሳችን እናውቃለን። ስለዚህ እኛ የአስተሳሰብ ትንሾች ሳንሆን እኛ ዝቅ ብለን ሌላን ከፍ የምናደርግ ነው። እና እንቅልፍ እያጣን እያየን የምናሳድግ በብዛት ዲያስፖራ አይደለም፣ የአረብ ሀገር ነን። ስለዚህ እኛ ስለምናከብራቸው እንጂ የምናይላቸው እንዲያድጉ የምናደርጋቸው እንጂ እንዳለችው የእመቤት ጓደኛ እንዳለችው ቴምር ነው እሷ እንዳለችው እኛ የአረብ ሀገር አስተሳሰባችን ዝቅተኛ አይደለም፣ ከፍተኛ ይሆንልን። ስለዚህ እኛ እያሳደግናችሁ እኛ እያጎረስናችሁ ልትሰድቡን፣ ስድብ አይደለም በነገራችን ላይ የጭንቅላት ድሃ ከመሆን በእጅ አረዳለም። እንደዚህ በግልጽ ሰርተን በግልጽ ራሳችንን መስዋዕት አድርገን በጉልበታችን ሰርተን ስለሆነ የምናገኘው ግርድና በሽታ አይደለም። ዝቅ ያለ ዛሬ ነገ ከፍ ይላል። ስለዚህ ከፍ እንላለን ብለን ነው እንጂ እኛ ከሌሎች እኩል መሆን አቅቶን አይደለም። ምክንያቱም ሰው ነን፣ የሰው ልጅ ከማንም አያንስም እንጂ የአስተሳሰብ ዝቅተኛ ስለሆነ አይደለም። ትንሽ ዝቅ ብለን የምንሰራው ዛሬ ከፍ፣ ዛሬ ዝቅ ብለን ነገ ከፍ እንላለን ብለን ከትልቅ ዓላማ ያለን ሰው ስለሆነ እንጂ እኛ ማንም እንዲረግጠን ወይም ከሌላ ሰው አንሰን አይደለም።
ስለዚህ አንዳንድ ሰዎች እየመጣችሁ አብዛኛ እንደዚህ ተለቅለቅ ያሉ እንደዚህ ውጭ ሀገር ከአረብ ሀገር ውጭ ያሉ አንዳንድ ዝም ብለው የሚቀደሩ የአረብ ሀገር ገረዶች እንዲህ አሉ እኛን ማለት ነው። እናንተ አትበልጡንም ባስተሳሰብ ሆነ ለሰዎች በመርዳት እኛው አሳድገን እኛው ያወረስናችሁ እኛን መንከስ ይሄ ተገቢ አይደለም። ስለዚህ ልታከብሩን ይገባል። ስለዚህ እኛ የአረብ ሀገር ገረዶች ሳይሆን የአረብ ሀገር እንቆሽ ነን እውነት። ስለዚህ እኛ ራሳችን በራሳችን እናቃለንና እንደምቤት አይነቶችን ነው ማሳደግ ያለብን እንጂ ምስ ነው። በተለይ ለአረብ ሀገር ህዝብ ዝቅተኛ አስተሳሰብ ያለው ሰው እንደሱ አይነቱን ማለት ነው ንቁ ማለፍ ነው እንጂ ማሳደግ የለብንም። ስለዚህ እኛ የአረብ ሀገር ገረዶች ሰው ተወደድንም በጣም ነው ልክ እንደምቤት ነው አይነት ሰዎችን በጣም ነው የምንወደው በጣም። ስለዚህ ስለ አረብ ሀገር ያለንን መሳደብ ዝቅ ማረግ ይሄ ብታቆሙ አንዳንድ ሰዎች ጥሩ ነው። ስለዚህ እኛ ለሀገርም ለራሳችን ህይወት አቅመን ለሀገርም ለቤተሰብም እንዳለ ሻማ ይሆን ያለን። አብዛኛ ዩቲዩበር በእኛ ነው ያደጉት እውነት በእኛ ነው ያደጉት ትልቅ ቦታ የደረሱት አብዛኛ ዲያስፖራ ቁጭ ብሎ አያይም። እኛ ግን ስራ ስንጨርስ አብዛኛ እንቅልፋችንን ትተን እያየንላቸው እነሱ እየተከፈላቸው ትልቅ ደረጃ ደርሰው ትንሽ አደግ ሲሉ እንደዚህ ውርግጥ ውርግጥ ማለት ጥሩ አይደለም። ስለዚህ እንደ ቴመር አይነቷ እኛን ዝቅ አረጉ ብላ ያስተሳሰብ ድሃ ብላ መልእክቷን አስቀምጣልናለች። እና እመቤት ደግሞ ቀን ስለሆነሽ የበለጠ ታድጊያለሽ። እና ያው በርቺ ቀጥይበት ከተጎደው ብሎ ወደኋላ የሚቀርሰው ጥሩ አይደለም ወደፊት ነው መራመድ ያለብሽና እኛ ደግሞ እኔ በራሴ አዲስ ቻናል ከፍታ ትመጣለሽ ከነገ ዛሬ ያልኩ ነበር በጣም ነው ደስ ያለኝ። እና ቻናልሽ ያድግልሻል ትልቅ ቦታ ትደርሻለሽ። እኛ የመዳም ቅመሞች እንዳንቺ አይነቶችን በጣም እናበረታታለን ምክንያቱም ሰርቶ አደሮች ስለሆንን ሰርቶ የመለወጥ አላማ ያለን ስለሆንን አንቺም ሰርተሽ ልክ ተለውጠሽ እኛም አበረታተንሽ ደስተኛ አንቺ ብቻ ሳትሆኒ ደስተኛ ምትሆኒ እኛ ራሱ ባንቺ ስራ በጣም ደስ ይለናልና በዚህ የልናገር ነበር። እና እኛ የመዳም ቅመሞች ማለት ነው የአረብ ገረዶች ነው የተባለው አይደል ችግር የለውም። እና ያም እየመጣ ቢሰድበንም እኛ ማንነታችንን እናቃለን። ስለዚህ የመዳም ቅመሞች እኔንም ሰብስክራይብ በሉኝ እርስ በራሳችን እንተባበር። አያችሁ እንደዚህ እየተሰደብን እኛ እርስ በራሳችን ሰው እናሳድጋለን እርስ በራሳችን እኛም እንደግ ማለት ነው። ዩቲዩብ ቻናል ያላችሁ የመዳም ቅመሞች ሰብስክራይብ እንደራረግ እደጉ ምክንያቱም የተሻለ ደረጃ ለማግኘት ብለን ነው አረብ ቤት ያለው ነው እንጂ እኛ ከሰው አንተን አይደለም ዝቅ ብለን ከፍ እንላለን ብለን ስለምናስብ ነው እንጂ ሌላ አይደለም። ስለዚህ እኔንም ሰብስክራይብ በሉኝ። በተረፈ እወዳቸዋለሁ የቻናሌ ተከታታዮች በዚህ ይበልጥ አበረታቱኝ ከቲክቶክ ይልቅ በዚህ አበረታቱኝ ምክንያቱም የተሻለ ስራ ይዤ እመጣለሁኝ። በተረፈ እኔ በጣም ደስ ብሎኛል እመቤት ቻናል ከፍታ በመምጣቷ እና እናንተም ደስ እንደሚላችሁ እስኪ በኮመንት አስቀምጡልኝ ስንቶቻችሁ ናችሁ እመቤት ቻናል ከፍታ በመምጣቷ የተደሰታችሁት። በተረፈ ባይ ባይ ወደ ጥግረራ ላይ ነው አሁን ግን ላይክ ኮመንት ሼር አድርጉልኝ እሺ።